ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ። በምትወዱስ በ22 አዲስ በዚህ ቻናል የተለያዩ የሙዚቃ ትምህርቶች፣ የቮካል፣ የጊታር፣ ፒያኖ ሌሎችንም ደግሞ ከሙዚቃ ጋር የተገናኙ ነገሮችን እናንተ እየጠየቃችሁኝ እያቀረብኩኝ ይገኛለሁ። ዛሬ ይዤላችሁ የቀረብኩት በይበልጥ ድምጻዊ ለሆናችሁ በየዕለቱ የሚሰራ የድምጽ ልምምድ ነው። ከዚህ በፊት እንደዚህ አይነት ቪዲዮ አቅርቤያለሁ። ይሄ ደግሞ ከዛኛው ለየት ያለ ነው። በቀጣይነት ደግሞ ሌሎችንም ደግሞ ይዤ እቀርባለሁ። የተለያዩ ሁልጊዜ አዳዲስ ነገሮችን ይዤ ለመቅረብ እሞክራለሁ። የሙዚቃ መሳሪያ የሌላችሁ ተመልካቾቼ፣ ቤተሰቦቼ እናንተ ምንም አትጨነቁ። ዛሬ ያዘጋጀሁት ትምህርት ለእናንተ ይሆናል። ምክንያቱም የሙዚቃ መሳሪያ ነው፣ ብዙ ድምጽ የለውም። ከሱ ጋር አብራችሁ ከቻላችሁ ዋይፋይ ካላችሁ ኦንላይን መመልከት ትችላላችሁ። ካልቻላችሁ ደግሞ ዳውንሎድ አድርጋችሁ በየቀኑ አብራችሁ ልምምድ ማድረግ ትችላላችሁ። ስለዚህ ይህንን ቪዲዮ ተመልከቱት። ለዩቲዩብ አዲስ ለዚህ ቻናል የሆናችሁ ሰዎች ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እናንተ ደግሞ የምትሰጡኝን አስተያየት ቀጥሉበት። ለሌሎች ሰዎች ቪዲዮዎችን ሼር አድርጉ። በጣም የዩቲዩብ ቤተሰቦች እየጨመረ ነው፣ ቁጥሩ እየጨመረ ነው፣ ተመልካች እየጨመረ ነው። በጣም ደስ እያለኝ ነው። እኔም ደግሞ አዳዲስ ነገሮችን ይዤ እቀርባለሁ። አሁን ወደ ትምህርቱ እንሂድ።